አማራ ክልል ሰሜን ወሎ ዞን ቆቦ ከተማ ባለሀብት የሆኑት አቶ ኑር የማመድ የነዳጅ ማደያ አገልግሎት የሚሰጠውን ድርጅታቸውን የመከላከያ ሰራዊት ለሚቀጥሉት 6 ወራት እንዲጠቀምበት ድጋፍ ማድረጋቸውን ይናገራሉ። የሰላም ጉዳይ ከምንም በላይ ሰላም ነው። ሰላም ሲኖር ነው መኖር የምችለው እንደ ልቤ መንቀሳቀስ የምችለው። ይሄ ኃይል ደግሞ እንደኛው የሰው ልጆች ናቸው፣ ወታደሮቻችን ወንድሞቻችን ናቸው። ቤት ንብረታቸውን ልጆቻቸውን ትተው በየትም ሀገር በሞላ ሀገሪቱ ላይ ያለውን ከሀገር ውስጥ ከኢትዮጵያ አልፎ ውጭ እየሄዱ አገልግሎት ይሰጡ ነፃ እያወጡ የመጡ ቆራጥ ወንድሞቻችን ናቸው እና አሁንም ደግሞ ይሄን ጁንታ ነቀርሳ ለሰው ልጅ ክፉ የሆነ ከላንዴና ለመጨረሻ ጊዜ እንዲያጠፋ ጀምሮታል። መጥፋት እስከ መጨረሻውም እንደሚያጠፋልን እርግጠኛ በመሆን ይህን ነገር ትንብያለሁ። የኔ በበኩሌ ካፍቴሪያም አለው፣ ላቢያጆ አለው፣ ጎሚስት አለው። ልዩ ልዩ የተለያዩ አገልግሎትን ነው ስንሰጥ የነበረው። እንደምታዩት ሰፊ ነው ማዲያው። በገንዘብ ሲተመን ከመቶ እስከ 150,000 በወር አገኝ ነበር። ይሄ ግን ከምንም በላይ የሀገር ይበልጣል በሚል ይህን የራሴን ጥቅም አገር ይቀድማል፣ ሰላም ሲኖር ነው እኔ ሰርቼ መኖር የምችለው በሚል መልክ ፈቃደኛ ሆኜ ሰጥቻለሁ። ስጦታው ለመከላከያ ሰራዊት የሞራል ስንቅ እንደሚሆን ተገልጿል። ከሳቸው አርአያ ወስደው ለልጆቻቸው ድጋፍ ለማድረግ እድሉን ያላገኙ ባለሀብቶች እንደሚኖሩ ገምታለሁኝ። እንደሳቸው መሰል ባለሀብቶች ግን ከሳቸው ትልቅ አርአያ ወስደው ለልጆቻቸው አለን ቢሉን ለእኛ ትልቅ የሞራል ድጋፍ ነው ብዬ ነው ማምነው። የህገ መንግስቱ የመጨረሻ ምሽግ የሆነውና ከራስ በፊት ለሀገርና ለህዝብ ቅድሚያ ለሚሰጠው ለመከላከያ ሰራዊት የሚደረገው ድጋፍ ተጠናክሮ ሊቀጥል እንደሚገባ ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ ቆቦ።